ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾች። ይህ የአማራ ሚዲያ ኮርፖሬሽን ነው። ወቅታዊ ዝግጅታችን ነው ተጀምሯል። በዛሬው ዝግጅታችን ኢትዮጵያውያን የአሸባሪው ህወሓት የዙር ወረራውን እንዴት ይመክቱት በሚል ርዕሰ ጉዳይ ላይ ትኩረት አድርገን ውይይት እናደርጋለን። አሸባሪው ህወሓት እንግዲህ ባለፉት 2 ዓመታት ኢትዮጵያን በጦርነት ውስጥ አስገብቷታል። ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል። ከውስጥም ከውጭም ብዙ ጫናዎች እንዲደርሱባት አድርጓል። አሁንም በአማራና በአፋር ክልል ለ3ኛ ዙር ወረራ ጀምሯል። ይህንን ወረራ ለመመከት ኢትዮጵያውያን በምን አግባብ መመከት አለባቸው የሚሉ ጉዳዮች ላይ ትኩረት አድርገን ውይይት እናደርጋለን። ለውይይታችን 2 እንግዶችን ጋብዘናል። እንግዶቻችን አስተዋውቃቸዋለሁ። የመጀመሪያው እንግዳችን ሙክታር ጦኤብ ይባላሉ። በሰመራ ዩኒቨርሲቲ የፖለቲካል ሳይንስ እና ዓለም አቀፍ ግንኙነት መምህር ናቸው። በሰላምና ደህንነት ጥናት አድርገዋል። አሸባሪው ህወሓት በአፋር ህዝብ ላይ ያደረሰውን ሰብአዊና ቁሳዊ ውድመት በተመለከተም በቀረበው ሪፖርት ላይ በሪፖርቱ ተሳታፊ ነበሩ። እርሳቸው የመጀመሪያው እንግዳችን ናቸው። አቶ ደሞዝ ካሴም በጎንደር ዩኒቨርሲቲ የህግ መምህር ናቸው። እርሳቸውም ከኛ ጋር ቆይታ ያደርጋሉ። በተለይ አቶ ደሞዝ አሸባሪ ህወሓት ከ1975 ዓ.ም ጀምሮ በወልቃይት ጠገዴና ጠለምት አማራዎች ላይ ያደረሰውን ሰብአዊ ቀውስ በተመለከተ ጥናት በተደረገው ላይ ተሳታፊ ነበሩ። በቅርቡም በጭና ላይ ባደረሰው የጅምላ ጭፍጨፋ ላይም እንዲሁ በዘጋቢ ፕሮግራም ላይ የተደራጀ መረጃ በመስጠት እናውቃቸዋለን። ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ ተመልካቾች። ሙክታርና ደሞዝ አመሰግናችኋለሁ። በቅድሚያ እኛም በጣም እናመሰግናለን። እኛም እናመሰግናለን። ስሜ ጥሩ። እስኪ መነሻ የምናደርገው እንደው ያለፉት የረጅም ዓመታትን ያዝ እናድርገውና አሸባሪ ህወሓት ከጥቅምት 24 2013 ዓ.ም ጀምሮ ኢትዮጵያን ለማፍረስ በከፈተው ጦርነት ያደረሰው ጉዳትና ዓለም አቀፍ ጫናው እንዴት ይገለጻል ከሚለው እንጀምር። ከሙክታር እንጀምር እስኪ። እሺ፣ በጣም እናመሰግናለን ስማቸው። እንግዲህ አሸባሪ ህወሓትን በተመለከተ እንግዲህ በአፋር ህዝብና በአማራ ህዝብ ላይ የከፈተው ጦርነት አሁን የመጀመሪያ ጊዜ አይደለም። በፊትም ከፍቷል፣ ሁለተኛ ጊዜም እንደዚሁ ከፍቶብን ነበር። አሁን ደግሞ 3ኛ ጊዜ ያው ጦርነት ከፍቶብናል ማለት ነው። እንግዲህ አሸባሪ ህወሓት የአፋር ህዝብ ላይ ጦርነት ሲከፍት ብዙ ንብረት ወድሟል፣ ብዙ የሰው ህይወትን ቀጥፏል፣ ብዙ ሴቶችን ደፍሯል፣ የሰብአዊ መብት ጥሰትም ፈጽሟል። ብዙ ጊዜ ባለፈው ባደረግነው ጥናት እንደሚያመለክተው የአፋር ህዝብ ላይ የተደረገው አትሮሲቲ እንግዲህ የጦርነት ወንጀል ነው ብለን ነው እኛ መጨረሻ ያደረገው እና ዘር ጭፍጨፋ ነው፣ ዘር መሰረት ያደረገው ጭፍጨፋ ነው ያደረገው። እንግዲህ እነዚህ እንዳለ ሆኖ አሸባሪ ህወሓት እንግዲህ ይህንን ጦርነት በሚከፍትበት ጊዜ በራሱ ተማምኖ አይደለም፣ በውጭ ሀገር ጣልቃ ገብነት ላይ ተማምኖ ነው። የውጭ ደጋፊዎች አሉ፣ እነሱን የሚደግፉ እነሱን የሚያደርጉ። ስለዚህ አሸባሪ ህወሓት እንግዲህ ሁለተኛ ዙር ስልጣንን ለመቆጣጠር የሚያደርገው ጥረት መሆኑ ይታወቃል። ስልጣኑን ለመያዝ እንግዲህ የሚያደርገው ርብርብ ነው እንጂ አሁን እንግዲህ ለህዝብ አመጣለሁ ብሎ የሚል ለውጥ የለውም ነው። ምክንያቱም 27 ዓመት ሲያስተዳድር የአንዳንድ ፖለቲካ ፓርቲዎች ወይም ደግሞ የህወሓትን የበላይነትን ይዞ ያቆየው ፓርቲ ነው እንጂ መላው ለኢትዮጵያ ህዝብ የሰራው ፓርቲ አይደለም። ይሄንን በተግባር ያየንበት ሁኔታዎች አሉ። ሁሉም ህዝብ እኩል አይታይም ነበር። ሁሉም ህዝብ እኩል የሆነ ፖለቲካ ውሳኔ አልነበረንም። ይሄ እንደ አንድ ደካማ ጎን ከህወሓት የሚታይ ነገር ነው። ስለዚህ እነሱ አሁን ጦርነት ሲከፍቱብን ምንድን ነው ህዝባዊ ማዕበልን ተጠቅሞ ነው ጦርነት እየከፈቱ ያሉ እንግዲህ ይሄ ሲደረግ በሁለቱም በኩል ውድመት መደረጉ አይቀርም፣ የሰው ህይወት መጥፋቱ አይቀርም። ግን ደግሞ ይህን ነገር ሲያደርጉ በራሳቸው ተማምኖ ሳይሆን በኢንተርናሽናል ማን ነው እነዚህ ምዕራባውያን ጫና በመጠቀም እና መንግስቱ ላይ በመንግስታችን ላይ ያን ጫና በማድረግ እያደረጉ ያሉት ጦርነት መሆኑን ነው። አቶ ደሞዝስ ምን ሀሳብ አለዎት? በተለይ ባለፉት 2 ዓመታት የከፈተው ጦርነት ውጫዊ ጫናም እንደ ሀገርም ያደረሰው ውድመት እንዴት ነው የሚገለጸው? አመሰግናለሁ። ስሜ እንግዲህ ሁላችንም እንደምናውቀው ምዕራባውያን በየትኛውም ሀገር ውስጥ ፍላጎታቸውን ሲስተማቲክ በሆነ መልኩም አንዳንዴ ደግሞ በግላጭ
ፍላጎታቸውን ለማስፈጸም ሲሉ የተለያዩ መንገዶችን የተለያዩ ስትራቴጂዎችን ይጠቀማሉ። እንግዲህ ወደ እኛ ተጨባጭ ሁኔታ ስንመጣ ኢትዮጵያ የምትባል ታላቅ ሀገር በተለይም ደግሞ ኢትዮጵያ አድዋ ላይ ጣሊያንን ካሸነፈች በኋላ ከባድ የሆነ ጥርስ የተነከሰባት ሀገር ናች። በምዕራባውያን ወደኋላ ያለውን ትተነው እዛ ላይ እንኳን ብንጀምር ከባድ የሆነ ጥርስ ውስጥ የገባች ሀገር ነች እና ከዛን ጊዜ ጀምሮ ነው እንግዲህ ስራዎች እየተሰሩ መጥተው የዛ ተቀጥላ ነው አሁን እየሆነ ያለው ነገር። ከዛን ጊዜ ጀምሮ የነበረው ተቀጥላ ነው ብዬ ነው የማስበው። በዚህ መሰረት በእያንዳንዱ ሀገር ውስጥ ፍላጎታቸውን ሊያስፈጽምላቸው የሚችል የውስጥ ባንዳ የሚገኙ ከሆነ በጣም የሚመርጡት ስትራቴጂ እሱን ነው። በዛ ሀገር ውስጥ እዛው ሀገር በቀል የሆነ ተላላኪ ሀገር ሊያፈርስ የሚችል የምዕራባውያንን ጥቅም ሊያስጠብቅ የሚችል የታዘዘውን ብቻ ሊፈጽም የሚችል ኃይል የሚገኝ ከሆነ እሱን መንገድ ነው የሚጠቀሙት። እነዚህ አማራጮች ከጠፉ ነው እንግዲህ በቀጥታ የራሳቸውን ወታደር ወይም ደግሞ ሌላ በተዘዋዋሪ አይነት መንገድ የሚጠቀሙት። እንግዲህ ወደ እኛ ሀገር ስንመጣ ይህን ፍላጎታቸውን ሊያስፈጽም የሚችል ኢትዮጵያን አፈርሳለሁ የሚል በባንዳነት የተደራጀ የወሮ ወላ ቡድን ማግኘት የቻሉት ህወሓትን ነው ማለት ነው፣ ትህነግ ነው ማለት ነው። በዚህ መሰረት ነው እንግዲህ ትህነግን ተጠቅመው ፍላጎታቸውን ማስፈጸም ስለሚፈልጉ አሁን ትህነግ ላይ እየደረሰ ያለውን ጫና፣ ትህነግ ላይ እየተወሰደ ያለውን እርምጃ በተለያየ መልኩ ምዕራባውያን ጫና እያደረጉ ያሉት በቀጥታ ተላላኪ ሊሆናቸው የሚችለው ቡድን እንዲዳከም ስለማይፈልጉ፣ እንዲመታ ስለማይፈልጉ፣ ሀገር ጠንካራ ሆና ህብረቷ ተጠብቆ መንግስትነቷ ተጠብቆ እንድትቀጥል ስለማይፈልጉ ኢትዮጵያ የምትባል ሀገር ከቻሉ መበታተን ካልሆነ ደግሞ በጣም ደካማ የሆነ ሀገር መመስረት እንዲኖር ስለሚፈልጉ በዛ መሰረት ነው እንግዲህ ጫናዎች በመልኩ ምዕራባውያን እየመጡ ያሉት። የምዕራባውያን ጫና በተመለከተ እንግዲህ ባጭሩ ማለት የምፈልገው ይሄን ነው። ባጭሩ ተላላኪ እዚህ ሀገር ውስጥ ያለ ተላላኪ ጥቅማቸው የሚያስከብርባላቸው ቡድን ስለሆነ እንዲጠፋ ይፈልጉ ማለት ነው። በሁለተኛ ደረጃ እንግዲህ ይሄ የምዕራባውያን ተላላኪ የምንለው ባንዳ ቡድን፣ ሀገር አፍራሽ ቡድን በሀገር ላይ ያደረሰውን ጉዳት ባጭሩ ለማስቀመጥ ቅድም ወንድሜ ሙክታርም እንዳስቀመጠው በተለይ ደግሞ በአፋርና በአማራ ህዝብ ላይ ያደረሰው ሁለንተናዊ ግፍ በዚህ በአጭር ፕሮግራም ዘርዝረን የምንጨርሰው አይደለም። ግን ጠቅለል ሲደረግ ግን በአፋርና በአማራ ህዝብ ላይ በፈጸማቸው ተደጋጋሚ ወረራዎች በኢኮኖሚው ላይ ከፍተኛ የሆነ የ20 ዓመት ስራ የሚፈልግ ኢኮኖሚያዊ ውድመቶችን ማድረስ ችሏል። በገበሬው፣ በፋብሪካዎች፣ በኢንዱስትሪ እንቅስቃሴ፣ በቱሪዝም እንቅስቃሴው ላይ ሁለንተናዊ በሆኑ የኢኮኖሚ እንቅስቃሴዎች ላይ ከፍተኛ የሆኑ በደሎችን፣ ግፎችን አድርሷል። በማህበራዊ ጉዳዩም በተመሳሳይ ትምህርት ቤቶች፣ የጤና ተቋማት፣ ታሪካዊ ቦታዎች እንዲወድሙ ተደርገዋል። በዚህም የደረሰው ማህበራዊ ጉዳት ከፍተኛ ነው። ሴቶች ተደፍረዋል፣ ህጻናት ተደፍረዋል፣ አረጋውያን ተደፍረዋል። የሞተው ሰው ቁጥር በጣም ከፍተኛ ነው። ሰዎች የአማራ በተለይ ደግሞ የአማራና የአፋር ህዝብ በጣም ከፍተኛ የሆነ ቁጥር ያለው ከአካባቢው እንዲፈናቀል ተደርጓል። እንግዲህ በዚህ ምክንያት ከፍተኛ የሆነ ማህበራዊ ቀውሶች ናቸው። እንደው መደፈሩን ብቻ እንኳን ብናነሳ ሌላውን ሰውና መደፈሩን ብቻ እንኳን ብናነሳ በህዝባችን ላይ የደረሰው በሴቶቻችን በህፃናት ላይ የደረሰው የመደፈር አደጋ ምን ያክል ለረጅም ጊዜ የሚቆይ ማህበራዊ ምስቅልቅል ሊፈጥር እንደሚችል መገመት ይቻላል። በኢኮኖሚው ዘርፍም ካየኸው፣ በፖለቲካው ዘርፍም ካየነው በተመሳሳይ የመንግስት መዋቅር እንዲበታተን ተደርጎ የህወሓት ዘራፊ ቡድን የፈለገውን ነገር ማድረግ እንዲችል የአማራም የአፋርም ህዝብ ከመሪዎቻቸው ጋር ከአስተባባሪያቸው ጋር እንዲነጠሉ በዚህም የፖለቲካ ተጽዕኖቸው በጣም የደከመ ዝቅተኛ እንዲሆን ማድረግ ችሏል። እና እንዲህ በቀላሉ ዘርዝረን የምንጨርሰው አይደለም። ግን እኔ ባጭሩ በሶስቱም ዘርፎች በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ጉዳይ ላይ ይህን ያክል ከባድ የሆነ ግፍ ያደረሰ ቡድን እንደሆነ ነው ይገባል። እናንተም እንዳላችሁት እንግዲህ የአሸባሪው ህወሓት ጦርነት ሲከፍት የራሱ የሆነ መሰረት ያለው በተለይ ደግሞ የኢትዮጵያን ብሔራዊ ጥቅም አሳልፎ እስከ መስጠት የደረሰ አላማ ያለው ነው እና የሽብር ቡድኑም ሀገር ለማፍረስ እየሄደበት ባለው የጥፋት መንገድ ላይ በህግ ማስከበሩም በህልውና ዘመቻውም ፊት ለፊት ጥቃት የደረሰባቸው የአማራና የአፋር ህዝብ
ከፍተኛ ተጋድሎ አድርገዋል። የኢትዮጵያን ስዕል ያለው ደግሞ የሀገር መከላከያ ሰራዊትም ደግሞ ከፍተኛ ተጋድሎ አድርጓል። የኢትዮጵያን ብሔራዊ ጥቅም ለማስከበር፣ ሉዓላዊነቷን ለማስከበር፣ ህልውናዋን ለማስከበር ሰፊ ተጋድሎ ሲያደርግ ነው የቆየው። በተለይ ባለፉት 2 ዓመታት በይፋዊ ጦርነቱም ይህንን ያየ ነው እና እንደው ከአማራና ከአፋር ህዝብ ባለፈ ደግሞ ሰራዊቱ እንዳለ ሆኖ ኢትዮጵያውያን የዚህን የሽብር ቡድን ዓላማ ለማክሸፍ ያደረጉት ጥረት እንዴት ትገልጹታላችሁ? እንደው ከገንዘብ መዋጮ እስከ ግንባር መሰለፍ ያደረጉት አስተዋጽኦ እንዴት ይገለጻል? እንግዲህ ያው ጦርነት እየተደረገ ባለበት ሰዓት ላይ ከእያንዳንዱ ማህበረሰብ፣ ከእያንዳንዱ ወጣት፣ ከእያንዳንዱ ሽማግሌ ኢትዮጵያውያን ሁሉ የሀገር ህልውና ለመጠበቅ እስከሆነ ድረስ የሀገር ህልውና ለመጠበቅ የምንረባረብበት ሰዓት ጥይት መተኮስ ብቻ ሳይሆን እነዚህ ጦር ሜዳ ላሉ ሰዎች ግዴታ ድጋፍ ያስፈልጋል። ምግብም፣ የሎጂስቲክም፣ በሀሳብም ምሁር ከሆነ ዩኒቨርሲቲ ምሁር በሀሳብ የተለያዩ አርቲክሎችን በመጻፍ ለኢንተርናሽናል ኮሚኒቲ የማሳወቅ ግዴታ አለበት። የተለያዩ ጆርናሎችን ማሳተም መቻል አለበት። ወጣቱም ደግሞ የሀገር ህልውና ላይ መሳተፍ መቻል አለበት። ጦርነት መዋጋት መቻል አለበት። ሽማግሌዎቹም ሴቶቹም ደግሞ በጦርነት ላይ ለየት ያለ ተሳትፎ አላቸው። በአፋርና በአፋር ደረጃ ስናይ እንግዲህ የአፋር ሴቶች ምንድን ነው የሀገር ህልውና በሚጠበቅበት ጊዜ ሴቶች የራሳቸው የሆነ ተሳትፎ አላቸው በጦርነት። ያ ማለት ምን ማለት ነው? ግዴታ ጥይት መተኮስ ብቻ አይደለም፣ ሎጂስቲክ ማቀበል፣ ምግብ ሰርቶ መውሰድ፣ እስከ ጦር ግንባር ድረስ መሄድ ላይ ትልቅ አስተዋጽኦ አላቸው። ስለዚህ አሁንም እያደረግን ያለው ይሄ ነገር ነው። አሁን እንግዲህ የመጣብንን ነገር ይህ ህልውና ጉዳይ እስከሆነ ድረስ ያንን ነገር ማቋቋምና ሬዚስት ማድረግ የአማራም የአፋር ህዝብም ኃላፊነት ብቻ ሳይሆን የመላው ኢትዮጵያዊ ኃላፊነት ነው። የአፋር ህዝብና የአማራ ህዝብ ተጠቃ ማለት ነገ እንግዲህ አዲስ አበባ ላይ ላለው ሰው ህልውና ምንም ዋስትና የለውም። ስለዚህ አሁን እየተደረገ ያለው ጦርነት የአፋርና የአማራ ህዝብ ላይ ብቻ እየተደረገ ያለው ጦርነት ስላልሆነ ሁሉም ማህበረሰብ፣ ሁሉም ሰው መረባረብ መቻል አለበት። ምክንያቱም የሀገር ህልውና ዳር ድንበር መጠበቅ ጉዳይ ነው። አሁን እኮ እየተደረገ ያለው እነዚህ አሸባሪ ተብሎ በዳታ ቤዝ ላይ የተቀመጠውን አሸባሪዎች ውጭ ኃይሎች እየደገፉ ባሉበት ሁኔታ አለ፣ በድብቅ እየተደራደሩ ያሉበት ሁኔታ አለ። ይሄ እንግዲህ አግባብ ያለው ነገር አለ። ምክንያቱም እንደ አሁን እንደምናውቀው ኢንተርናሽናል ቴሮሪስት ግሩፕ ተብሎ አይደንቲፋይ የተደረጉ ግሩፖች ላይ ዩናይትድ ኔሽን ማንኛውም ግንኙነት አላደረገም እስካሁን ድረስ። እኛ አስፋራስ እኛ እስከምናውቀው ድረስ ማለት ነው። ለምሳሌ አሁን አልቃይዳ አለ፣ አይኤስኤስ አለ። እነዚህ ግሩፕ ጋር ምንም ድርድር መንግስት ሳያውቅ የተደረገ ድርድር የለም። ምክንያቱም አሸባሪ ተብሎ ተፈርጇል። በዛ ምክንያት ከመንግስት ጋር ነው እንጂ የውጭ ኃይሎች ወይም ደግሞ እነዚህ የተባበሩት መንግስታት ድርድር ማድረግ ያለባቸው ከህወሓት ጋር የሚያደርጉት ድርድር ተቀባይነት የለውም። ስለዚህ እኛ የሀገራችን ህልውና ለመጠበቅ እስከሆነ ድረስ የአፋር ህዝብና የአማራ ህዝብ ህልውና ለመጠበቅ እስከሆነ ድረስ ሁላችንም መረባረብ አለብን። ሁላችንም ያገኘነውን ነገር እውነታውን በዲፕሎማሲ ደረጃም ለኢንተርናሽናል ኮሚኒቲ አቋማችንንም ግልጽ ማሳወቅ አለብን። መንግስት አሁንም ቢሆን ለሰላም የዘረጋው እጅ እንዳለ ነው። በፊትም በጠረጴዛ ዙሪያ ያለ ችግራችን በጠረጴዛ ዙሪያ መፍታት ነው። የትግራይ ህዝብ ችግር ጦርነት ሳይሆን በጠረጴዛ ዙሪያ ተወያይተን መሰረት ልማት ማሟላት ነው እንጂ ጥይት አይደለም ብሏል ክቡር ዶክተር አብይ አህመድ። ስለዚህ ይህ ቡድን ይሄ ሁሉ ለሰላም የተዘረጋውን እጅ መልሶ እምቢ ብሎ ግዴታ ነገሮችን በጦርነት አደርጋለሁ የሚል ከሆነ ምንም ጥያቄ የለውም። የመጣውን ጦርነት ከመመከት ውጭ የምናደርገው ነገር የለም። ባለፈው በአፋር በኩል በዚህ በፎጊሳ ባለው በኩል ጦርነት ከፍቶ ነበር። ያው እንግዲህ ተመቶ ተመልሷል። በአማራ በኩልም የአማራ ህዝብ ለመውረር በዛ እንትን በኩልም በራያ በኩልም ወረዋል። አንዳንድ አልፎ አልፎ በእጅ የያዛቸው አካባቢዎች አሉ። እነሱም ቢሆኑም አሁንም ቢሆን መመለሱ አይቀርም። ግን ህዝብ ላይ እያደረገ ያለው ጦርነቱ ሰምተናል። እሱን ነገር ግፍና ሰቆቃ ሰምተናል። እሱ ነገር እንግዲህ ጽዋውን የሚቀምስ ነው የሚሆነው። የኢትዮጵያ ህዝብ የአማራ ህዝብ በሰው ላይ አይደርስም። የአፋር ህዝብም እንደዛው ነው። ከተደረሰበት እንግዲህ ምንም አማራጭ የለውም። ያለነውን ነገር ምንድን ነው አማራጫችን? ህልውና ጉዳይ እስከሆነ ድረስ እስከ ወደኛው መዋጋት፣ ከመከላከያ ጎን ሆነን፣ ከፋኖ ጎን ሆነን፣ ከአፋር ከዱጎሄና ጎን ሆነን
ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ከትግራይ ህዝብ ጫንቃ ማውረድ ወይም ደግሞ ለአማራና ለአፋር ህዝብ ስጋት በማይሆንበት ደረጃ ላይ እስከሚደርስ ድረስ ማንከፍለው መስዋዕት የለም። ይሄ አቋማችን ነው። በእኛም በአፋር ህዝብ ደረጃ ያለው አቋም ይሄ ነው። አፋር እንግዲህ ሰው ላይ አይደርስም። ከተደረሰበት እንግዲህ በህልውናችን የመጣው ነገር ምንም አማራጭ የለውም። በፊቱም አይቷል። እስከ ኤልዳርም መጥቷል። እስከ ካሳጊታም መጥቶ እስከዛ ደርሶ ያው ተመቶ ተመልሷል። ምንም አማራጭ ስለሌለ አሁንም ቢሆንም ዝግጁ ነን ለማለት ነው። ጥሩ። ደሞዝ ምን ሀሳብ አለዎት? በተለይ የሰላም አማራጮችን ገፍቶ ነው አሸባሪ ህወሓት ወደ ዳግም ወረራ የገባው። እንደው ኢትዮጵያውያን ይህንን ሀገር ለማፍረስ እየተንቀሳቀሰ ያለን ኃይል ለመመከት እያደረጉት ያለው ጥረት ምንድን ነው ይመስለው? ሁላችንም እንደምናውቀው የትግራይ ወራሪ ኃይል የቆየው በአማራ ላይ በተለየ ሁኔታ በአጠቃላይ ደግሞ በኢትዮጵያ ላይ ያለው የጥላቻ ትርክት እንደተጠበቀ ሆኖ በቅርብ ጊዜ ደግሞ ሁላችንም እንደምናውቀው በአማራ ህዝብ ላይ ማወራረደው የሳባሌ ብሎ ነው እንግዲህ ይህን ትርክት ይህን ጥላቻ በትግራይ ወጣቶች ላይ በማስረጽ ወረራዎችን በተደጋጋሚ እየፈጸመ እንደሆነ ይታወቃል። እንግዲህ ከዚህ ትርክት ጎን ለጎን የአፋር ህዝብ በተመሳሳይ የአፋርና የአማራ ህዝብ ወንድሞች ይህንን ተረድተው በሚችሉት ሁላ አስተዋጽኦ ማድረግ መቻል አለባቸው። አሁን እየተደረጉ ያሉ አስተዋጽኦዎች አሉ። በተለይ ደግሞ በመከላከያ ሰራዊት ውስጥ ከአፋርና ከአማራ ህዝብ ውጭ ያሉ ሌሎች ወንድሞችን በመከላከያ ሰራዊት ውስጥ እንደሚሳተፉ ይታወቃል። ባለፉ በነበረው ወረራም የተለያዩ የሎጂስቲክ አቅርቦቶችን በማድረግ ተሳትፎ ሲያደርጉ እንደነበረ የምናውቀው ነው። እኔ ግን ይሄ ተሳትፎ በቂ ነው ብዬ አላስብም። ሁኔታ ሌሎች ወንድሞች ይህን ተረድተው የአማራና የአፋር ህዝብ እየከፈለ ያለውን መስዋዕትነት፣ ሰብአዊ መስዋዕትነት አለ እየተከፈለ ያለ ሰብአዊ ከፍተኛ የሆነ የሰብአዊ መስዋዕትነት እየተከፈላለ፣ መሰረተ ልማቶች እየወዱ መሆኑ ያሉ፣ ከፍተኛ የሆነ ማህበራዊ ቀውስ እንዲፈጠር እየተደረገ ነው ያሉ፣ የሚደፈሩ እናቶች አሉ፣ ይፈናቀል ማአት ወቅታችን ያለው ማአት ሰብአዊ እርዳታ የሚፈልግ ወገን ያለው ይህንን ተረድቶ ሌላው ወገኑም በዚህ ልክ እገዛ ማድረግ መቻል ያስፈልጋል። ለአፋርና ለአማራ ህዝብ የሚያስፈልገው በጀት በመደበኛ ጊዜ እንደምናስበው አይነት በጀት አይደለም መደረግ ያለበት። እንደው ምሳሌ ለማንሳት ነው፣ በጀቱ ጉዳይ እያነሳ ያለሁት ምሳሌ ለማንሳት ነው። በእነዚህ ሁለት ህዝቦች ላይ እየደረሰ ያለው የኢኮኖሚ ቀውስ በመደበኛ ሁኔታ የምናስበው አይነት አይደለም። በጣም በብዙ ጥፍ የ10 ዓመት የ20 ዓመት ውድመት ነው እየደረሰባቸው ያሉና ከበጀት ገባጭ ሌሎች ሎጂስቲክ አቅርቦት ከማድረግ ጀምሮ ሌሎች ወንድሞች ከአሁን በፊት በነበረው በመደበኛ አይነት አካሄድ ሳይሆን ከዛ በተለየ ሁኔታ አይተው ድጋፎችን ማድረግ ያስፈልጋል፣ ትብብሮችን ማድረግ ያስፈልጋል። የወደሙ መሰረተ ልማቶችን አሁን ይሄ ወረራ መቀልበሱ አይቀርም። በጣም በእርግጠኝነት ነው መናገር የሚቻለው። ያው ዋጋ ቢከፈልም ብዙ ጉዳት ቢደርስም፣ በሁሉም ረገድ ብዙ ዋጋ ቢከፈልም ጉዳት ቢደርስም የትግራይ ወራሪ ኃይል እንደሚሸነፍ ምንም ጥርጥር የለውም። ያኔም ቢሆን እነዚህን ሁለት ክልሎች የወደመባቸው መሰረተ ልማት የደረሰባቸው ማህበራዊ ቀውስ ወደ ነበሩበት እንዲያገግሙ ለማድረግ ከመደበኛ በተለየ ሁኔታ አስተሳሰብ ወጥቶ ሌላውም ወንድም ማገዝ መደገፍ ይኖርበታል። እነዚህን ወንድሞቹን አለማገዝ አለመደገፍ ማለት ነገ ከነገ ወዲያ በአፋርና በአማራ ህዝብ ላይ የደረሰው ሁለንተናዊ ቀውስ፣ ሁለንተናዊ ግፍ በሌሎች ወንድሞቻችንም እንደሚደርስ በእርግጠኝነት መናገር ይቻላል። ያው ማዕከላዊ መንግስቱ ተቆጣጥሮ በነበረበት ወቅት ዋና ጠላቴ የአማራ ህዝብ ነው ብሎ ይንቀሳቀስ እንጂ በአፋር፣ በጋምቤላ፣ በሶማሌ፣ በኦሮሚያ፣ በሌሎች ወንድሞቻችንም ላይ ያደረሰውን ግፍ ሁላችንም የምናውቀው ስለሆነ ማንም አይቀርለትም። ይህ ግፍ ማንም እንደማይቀርለት አውቆ አሁን እየተደረጉ ያሉ ድጋፎች በብዙ እጥፍ መጨመር መቻል አለባቸው። በቂ አድርጉ ብዬ ነው አሁን ሁሉንም ዋጋ እየከፈለ ያለው የአማራና የአፋር ህዝብ ስለሆነ ሌሎች ወንድሞችም ተቀራራቢ የሆነ ትብብር ለእነዚህ ወንድሞቻቸው አስተዋጽኦ ማድረግ ያስፈልጋል። ይህ እንግዲህ በብዙ መልኩ ማለት ነው። ሎጂስቲክ አቅርቦት ሊሆን ይችላል፣ ልዩ ኃይልን ሚሊሻዎቻቸውን በማስተባበር ሊሆን ይችላል። የሚጠበቅባቸውን ድጋፍ ማድረግ ይጠበቅባቸዋል። እነዚህ ሁለት ህዝቦች ቀጥተኛ በሆነ የጦርነት ተሳትፎ እያደረጉ ሌላው አካባቢ የልማት እንቅስቃሴ የእድገት እንቅስቃሴ ሊያደርግ አይችልም። በቃ ኢትዮጵያ ልትፈርስ ነው፣ ኢትዮጵያ በወረራ ውስጥ ነው፣ ኢትዮጵያ በችግር ውስጥ ነው ያለች ብሎ
ጦርነት ውስጥ እንዳለን አስቦ ሌላውም ህዝብ ትብብር ማድረግ አለበት፣ የተጠናከረ ገዛ ማድረግ አለበት ብዬ አስባለሁ። ካልሆነ ግን በአፋርና በአማራ ላይ እየደረሰ ያለው ችግር ለሌላውም ይቀር አይመስለኝም። በዚህ ደረጃ ነው ማሰብ ያለብን። እስኪ አሁን አሸባሪው ህወሓት ለሰላማዊ ውይይት ዝግጁ አለመሆኑን በሶስተኛ ወረራው አሳይቶናል እና እንደው የሽብር ቡድኑን ዓላማ በመገንዘብ በተለይ ያለ ጦርነት ህልውናውን ማስቀጠል እንደማይችል በመገንዘብ በአማራና በአፋር ህዝብ ላይ አሁን ቀጥተኛ ጉዳት እየደረሰ ነው፣ እንደ ሀገርም ከብሔራዊ ጥቅምም ከሉዓላዊነትም ከፍተኛ ተጽዕኖ እየደረሰ ነው ያለው፣ ከውጫዊ ተጽዕኖም ከባድ ስለሆነ ማለት ነው። እና ከዚህ አንጻር የመንግስት ቁርጠኝነት እስከምን መሆን አለበት? በዙር ወረራ ሀገርን ማስቀጠል አንችልም እና ይህንን ወረራ በዘላቂነት ለማምከን ኃይሉን ለማዳከም የሽብር ቡድኑን የመንግስት ቁርጠኝነት ምን መሆን አለበት? ሙክታር፣ እንግዲህ የመንግስት ቁርጠኝነትን በተመለከተ ስናይ የመንግስት ምንድነው ዜጎችን ደህንነትን የማስከበር ግዴታ አለበት። ዋናው ኃላፊነቱ ሪስፖንሲቢሊቲ ነው፣ ዜጎችን በሰላም ወጥቶ የመግባት ሁኔታውን ማረጋገጥ። ምክንያቱም ዜጎች ያስተዳድረኛል ለኔ ይበጀኛል ብሎ መርጠውታል። ኦልሬዲ ማነው ግብርም እየከፈሉ ያሉበት ምክንያት አንድና ዋነኛው ደህንነታቸውን ለማስጠበቅ ነው። ስለዚህ መንግስት አሁን ይህን አሸባሪ ቡድን በሰላም ነገሮቹን አመጣም በጠረጴዛ ዙሪያ አልወያይም የሚሻለኝ ጦርነት ነው የሚል ከሆነ የዜጎቹን ሰላም የማስከበር ግዴታ አለ። የራያ ህዝብ በዛ በኩል መሰቃየት የለበትም፣ አፋር ህዝብ መሰቃየት የለበትም። ለዚሁም ደግሞ በቂ የሆነ ወታደር አሰማርቶ ሰላም አልፈልግም ያለው ህዝብ ያለው አሸባሪ ቡድን ህዝቡን የሚያሰቃይበት ምክንያት መኖር የለበትም፣ መመታት አለበት። በቃ ምንም ጥያቄ የለውም። መከላከያ ኦልሬዲ ተሰማርተዋል። በድንበር አካባቢ ያሉትም መከላከያዎች አሉ። ዳር ድንበሩን ለማስጠበቅ እያደረጉ ያሉት ተጋድለዋል። የሀገራዊ የሀገር ሉዓላዊነት ማስጠበቅ እያደረጉ ያሉት ተጋድለዋል። ከዛም በተጨማሪም በአውሮፕላንም መመተት አለበት። ይሄ ቡድን በቃ ለህብረተሰቡ ስጋት የማይሆንበት ደረጃ ላይ መድረስ አለበት። ካልሆነ ግን አሁንም ቢሆን እየሰማን ያለ ነው ምንድነው፣ በራያ በኩል የአማራ ህዝብ እየተሰቃየ ነው ያለው። በሀገሩ በምድሩ ተወልዶ ያደገበት የከበረበት ሀገር ላይ ማህበረሰቡ የሚሰቃይበት ምንም ነገር መኖር የለበትም። ስለዚህ መንግስት ጠንከር ያለ እርምጃ መውሰድ አለበት፣ ሜጀር መውሰድ አለበት፣ የህዝቡ ደህንነት ለማስጠበቅ። በአፋር በኩልም እንደዚሁ መንግስት የዜጎቹን ሰላም ማስከበር አለበት የሚል እምነት አለ። እሺ፣ ደሞዝስ ምን አሳባለ? ድጋሚ አመሰግናለሁ። ስሜ እንግዲህ የትግራይ ወራሪ ኃይል ወይም ደግሞ ትህነግ ያለፈ ታሪኩን ስንመረምር በድርድር የማያምን በሰላም የማያምን በእኩልነት የማያምን በፍትህ የማያምን እንደሆነ ሁላችንም የምናውቀው ነው። ጉልበት ባጣበት የተዳከመ በመሰለው ጊዜ ሰላም ፈላጊ ይመስላል። አቅም ባገኘና በተመቸው ሰዓት ደግሞ በአጥቂነት የሚመጣ ቡድን እንደሆነ ከጫካ ጊዜ ጀምሮ የነበረውን ትግል እንግዲህ መመርመር ነው። ሁላችንም የምናውቃቸው ናቸው። 17 ዓመት በጫካ በነበረበት ወቅት እንኳን ምን አይነት የክህደት ተፈጥሮ እንዳለው የምናውቀው ቡድን ነው። በኋላም ማዕከላዊ መንግስቱ ከተቆጣጠረ በኋላም አሁን ማዕከላዊ መንግስቱን ለቆ ወደ መቀሌ ከመሸገ በኋላም የሚያደርጋቸው እንቅስቃሴዎች በሙሉ የዚህን ቡድን ከሀዲነት የሚያረጋግጡ ናቸው። በሰላም የሚያምን በእኩልነት የሚያምን በአንድነት የሚያምን ቡድን እንዳልሆነ መታወቅ መቻል አለበት። ይህ ከታወቀ ይህን የምናምን ከሆነ በስልጣን ላይ ያለው መንግስት የፌዴራል መንግስትም ይሁን የክልል መንግስታት የአፋርም ይሁን የአማራ የክልል መንግስታትም በትብብር ይህ ቡድን ሙሉ ለሙሉ ነው መመታት ያለበት፣ ሙሉ ለሙሉ መመታት በተለይ ደግሞ የፖለቲካና የወታደራዊ ኢሊቱ ሊቁ መሰረታዊ በሆነ መልኩ መመታት መቻል አለበት። መሰረታዊ በሆነ መልኩ ማለት ለአፋር ህዝብና ለአማራ ህዝብ ስጋት በማይሆንበት ደረጃ፣ ከዛም አልፎ ለኢትዮጵያ ስጋት በማይሆንበት ደረጃ በተለይ ደግሞ ፖለቲካና ሚሊተሪ ኢሊቱ በደንብ መመታት መቻል አለበት። ምንም አይነት ሽሩሩ፣ ምንም አይነት ይሉንታ አያስፈልግም። በነገር ላይ ስማቸው የትግራይ ክልል የኢትዮጵያ አካል ነው አሁን ባለው ሁኔታ ማለት ነው። አንድ መንግስት ደግሞ አንድ ሀገር ደግሞ ሉዓላዊነቱን ለማስከበር በሚያስተዳድረው ግዛት ውስጥ ያለ ቀበሌ የሚሆን ክልል የሚሆን ወረዳ የሚሆን ዞን የሚሆን በዛ አካባቢ ያን አካባቢ ሙሉ ለሙሉ በኃይል የመቆጣጠር ሉዓላዊ ስልጣን አለ።
ሌላ ጆሮሮ ያስፈልገው። ጫናዎች ሊኖሩ ይችላሉ፣ ከተለያዩ አካባቢዎች ጫናዎች ሊኖሩ ይችላሉ። ግን ይሄ አሸባሪ ቡድን በአፋር ህዝብና በአማራ ህዝብ በተለየ ሁኔታ በኢትዮጵያ ላይ ደግሞ በአጠቃላይ ስጋት ሆኖ እንዲቀጥል መፍቀድ የለበትም። የሚከፈለው ዋጋ ተከፍሎ ይሄ ቡድን መሰረታዊ በሆነ ሁኔታ መመታት መቻል አለበት ነው። ቅድም ሙክታር ሲለው እንደነበረው እንግዲህ መንግስት አለ ከተባለ የአፋር ሊሆን ይችላል፣ የአማራ ክልል መንግስት ሊሆን ይችላል፣ የፌዴራል መንግስት ሊሆን ይችላል። አለን ካሉ የዜጎቻቸውን ደህንነት የማስጠበቅ ኃላፊነት አለባቸው። ልክ ነው። የአፋርና የአማራ ህዝብ በዚህ አሸባሪ ቡድን ምክንያት እየተሳቀቀ ብዙ ዋጋ እየከፈለ ሊቀጥል አይችልም። በቃ ተረጋግቶ ይህ ህዝብ ተረጋግቶ እንዲኖር ስራዎች መሰራት መቻል አለባቸው። እያሳቀቁ መንግስት ነኝ ማለት አይቻልም። እኔ በነገርህ ላይ ለአማራ ህዝብ ለአፋር ህዝብ ብቻ ብሎ ሳይሆን ለራሳቸውም ሲሉ እነዚህ መንግስታት የክልል መንግስታት የሚሆን የፌዴራል መንግስቱ ለራሳቸውም ጭምር ሲሉ በዚህ ቡድን ላይ የማያዳግም እርምጃ መውሰድ መቻል አለበት። ለዛውም ጀግና የሆነ ህዝብ ይዘህ መሪ በትክክል ከተገኘ እንኳን ለዚህ ወራሪ ኃይል ይቅርና ለሌላ ሊተርፍ የሚችል ሌላም ስርዓት ሊያስይዝ የሚችል ህዝብ ይዘህ ይህን አስተባብረህ ይህን ቡድን መምታት አለመቻል ከተጠያቂነት የማያድንም ጭምርና እርምጃዎች መወሰድ መቻል አለባቸው። የመጀመሪያው የፌዴራል መንግስቱ፣ በሁለተኛ ደረጃ ደግሞ በቀጥታ ገፈት ቀማሽ የሆኑት የአፋርና የአማራ የክልል መንግስታት ሁለቱ የክልል መንግስታት በትብብርም ቢሆን የህዝባቸውን ደህንነት ለማረጋገጥ ሲባል ይህን አሸባሪ ቡድን መሰረታዊ በሆነ ሁኔታ ክራሽ ማድረግ ያስፈልጋል። እናመሰግናለን። ሙክታር ጦይብ በሰመራ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት እና ደግሞ እስካሴ በጎንደር ዩኒቨርሲቲ የህግ መምህር ለነበረን ቆይታና ለሰጣችሁን ሀሳብ በተመልካቾቻችን ስም እናመሰግናቸዋለን። እኛም በጣም እናመሰግናለን። እናመሰግናለን። የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ስማቸው እሸቴ ነበርኩ። ጤና ይስጥልኝ።